ማርያም ዕጣን ናት። ዕጣን ይእቲ ማርያም፣ ማርያምስ ዕጣን ናት። ከመጽሐፈ ቅዳሴ የተወሰደ ቃል ነው። ሥርዓተ ቅዳሴ። ዕጣን የክህነትን ሥራ ይጠይቃልና ከዕጣኑ በፊት እግዚአብሔር ለሙሴ የምስክሩን ድንኳን ያገለግሉ ዘንድ ለአሮንና ለልጆቹ ክህነት ሰጣቸው። ዘጸአት ምዕራፍ 28 ቁጥር 41። ከዚያም ለእግዚአብሔር የሚያስፈልገውን መሥዋዕት ምን እንደሆነ ሲዘረዝር ዕጣን እንዲያጥኑለት አዘዘ። አንደኛ ዜና መዋዕል ምዕራፍ 6 ቁጥር 49። ካህናቱ ምን እንደሚለብሱ ሥርዓት ሠራላቸው። ዘጸአት ምዕራፍ 30። በማዕጠንት ጊዜም ልብሰ ተክህኖ ይለበሳል። ልብሰ ተክህኖ ለካህናት ልዩ ልዩ አገልግሎት ዘርፍና ማዕረግ የሚያሳይ ነው። ከስር ቀሚስ፣ ከቀሚሱ በላይ ትልቅ ቀይ ኤፉድ፣ እኛ የቅዳሴ ካባ የምንለው፣ በሁለቱ ትከሻ የሚወርድ እንቁ ያለበት የአስራ ሁለቱ የእስራኤል ልጆች ስም የተጻፈበት ኪስ አለው። በቤተ ክርስቲያንም ይህንኑ ተከትለን በጥቂት ማሻሻያ ሆኖ በሁሉም ማለትም በምዕራብም በምስራቅም ኦርቶዶክሶች ይኸው ልብሰ ተክህኖ ይለበሳል። ሕዝቡ ወደ ካህናቱ የተለያየ መሥዋዕት ያመጡ ነበር። ይኸውም እንደ ኃጢአታቸውና እንደ ኑሮ ደረጃቸው ይለያያል። እርግብ የድሃ መሥዋዕት መሆኑን ልብ ይበሉ። በብሉይ ይቀርብ የነበረው መሥዋዕት ለግል ኃጢአታቸው ስርየት ሲሆን፣ አንድ ጊዜ በዓመት የማስተሰረያ መሥዋዕት ለሁሉም ኃጢአት ማስተሰረያ በግ በሊቀ ካህናቱ እጅ በቤተ መቅደስ በመሠዊያው ላይ ይሰዋል። እንግዲህ ይህ ሁሉ መሥዋዕቱም ሆነ ሥርዓቱ በአዲስ ኪዳን አገልግሎትና መሥዋዕት ተተክቷል። ዕጣን ከግንድ ላይ መንጭቶ በመድረቅ የሚገኝ በጎ መዓዛ ያለው ሲሆን ለተለያየ አገልግሎት ይውላል። ለመድኃኒት፣ ለመዓዛ። በቤተ ክርስቲያን በብሉይ ኪዳን አገልግሎት ይውል የነበረው ዕጣን በአዲስ ኪዳን ዕጣኑ ይዘቱን ሳይቀይር የዕጣኑ ምስጢር አማናዊውን ትርጉም ይዞ ለሥርዓተ አምልኮ ቅዳሴ እንጠቀምበታለን። በቤተ ክርስቲያን የአምልኮ ማዕከል የምንለው ሥጋውና ደሙን ቅዳሴ ነው። ዕጣን በአዲስ ኪዳን የዕጣን ታሪክ የሚጀምረው ከጌታ ልደት ማግስት ሲሆን ሦስቱ ጠቢባን ሰዎች ሰብአ ሰገል፣ ማንቱ ሲማር፣ በዲድ አስፋ፣ ሜልኩ ይባላሉ። እጅግ የብዙ ብዙ ሰራዊትም አብረዋቸው እንደነበረም ስማቸውን የጠቀሰልን የቅዱስ ማቴዎስ ትርጓሚያችን ይነግረናል። ለመባ ካመጡለት ስጦታ አንዱ ዕጣን ነው። ይህም ቀድሞ እናጥንላቸው እንሰግድላቸው የነበሩ አማልክት፣ ጣዖታት፣ ፍጡራን ሁሉም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ በኋላም የማታልፍ ነህ። ዕጣን ምሁዝ የሚሸት ነው። አንተም ምዑዘ ባሕርይ ነህ ማለታቸው ነው። በአንተም የሚያምኑ ምዕመናን በምግባር በሃይማኖት የታነጹ የሚሸቱ ናቸው። ዕጣን ከሩቅ የሚሸት ነውና ምዕመናንም የመምጣትህን መንግሥተ ሰማያትን ተስፋ እያደረጉ መኖራቸውንም ጠቋሚ ምስጢር ነው። ዕጣን የጸሎታችንም ማድረግ እግዚአብሔር ጸሎታችንን በበጎ መዓዛ መቀበሉን ያሳየናል። እስራኤልን ደመና እንደከበባቸው የዕጣኑ ጢስ የእግዚአብሔርን ምሕረት ያሳየናል። ወደ ቤተ ክርስቲያን ገና ስንገባ ከውጭው ካለው ነባራዊ ሁኔታ የሚለየው አንዱ የአየሩ መዓዛ ነው። የምንተነፍሰው አየር ተመሳሳይ ኦክስጅን ቢሆንም
የቤተ ክርስቲያን ውስጥ አየር ግን በእጣን ማዛ የታጀበ የታሸ ነው። ይህ ቤተ ክርስቲያን ከዓለም የተለየች መንፈሳዊት ዓለም መሆኗን ያሳየናል። እጣን ከምናቀርበው መስዋዕት መካከል ከመሆኑም ባሻገር እንደ ተራ ሳይሆን ራሱን የቻለ የእጣን ጸሎት ጸሎተ እጣን አለው። በየለቱም ሰፊ ጸሎት አለው። እጣኑም የተመረጠ ነው። ግብስብሱ ሁሉ የሚቀርብ አይደለም። በቅዳሴም እንድንጠቀም የታዘዘው የእጣን መጠን 5 ቆቆር ሲሆን የምንጠቀምባቸው የቅዳሴ ቦታዎችም ተለይተዋል። ብዙ ስለማይጤሱ እነሱን ከጨመርን በኋላ እንደ አጃቢ ጠቀም ያለ ቁጥር ያለው እጣን መጨመር የተለመደ ነው። ቅዳሴያችንን ስናይ እመቤታችንን እጣን ነሽ ይላታል። እጣን ይእቲ ማርያም እጣን ውእቱ እስመ ዘውስተ ከርሳ ዘይት መያዝ እምኩሉ እጣን ዘወለደቶ መጻ ወአድኀነነ። ማርያምስ እጣን ናት። እጣን እርሱ ነው በማኅፀኗ ያደረው። ከእጣን ሁሉ የሚሸት ነውና የወለደችው መጥቶ አዳነን ይላል። እጣኑ መዓዛ አለው። እጣኑና መዓዛው አይለያዩም። እርሷ እጣን ናት። ልጇ የእጣኑ መዓዛ ነው። የሰው ልጅ ክፉ ሽታ የራቀባት እጣን ምክንያተ ድኅን ድንግል ማርያም ናት። መርገመ ሥጋ መርገመ ነፍስ የራቀባት የሰው ልጅ ድኅነት የተዋጀባት እጣናችን እመቤታችን ናት። የዛሬ የማንነታችን መዓዛም እርሷ ናት። ጌታችንን እጣን ይለዋል። መድኃኒታችን ሆይ እጣን አንተ ነህ፣ መጥተህ አድነህናልና ይቅር በለን። ያለ እርሱ የሰው ድኅነት አልሆነም። ኃጢአትን ይቅር የሚል እርሱ ብቻ ነው። የሰው ልጅ ከወደቀበት በሞቱ አነሳው። ከፍቅር የተነሳ ሞተለት። ለሕይወታችን መልካም መዓዛ ሆነን። በስተመጨረሻም ጸሎታችንን በመልአኩ እጅ ቅዳሴያችን ሰዓታቱ ካለቀ በኋላ ከእጣን ጋር ያሳርገዋል። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምር ብዙ እጣን ተሰጠው። ራእይ ዮሐንስ ምዕራፍ 8 ቁጥር 3። ወስብሐት ለእግዚአብሔር።